ዶክተር አጥናፍ ባሳ ይባላል። ከጓደኞቹ ጋር በመሆን በነፋስ ስልክ ላፍቶ ክፍለ ከተማ ከዛሬ 4 አመት በፊት ነበር በግብርና የተሰማራው። ለህክምና የሚያገለግሉ እጽዋቶች ላይ ትኩረት አድርገው በመንቀሳቀስ በርካታ የሀገር ውስጥና የውጭ ዝርያ ያላቸው እጽዋቶችን ማብቀል ችለዋል። ዶክተር አጥናፍ እንደሚለው ታዲያ ግብርናን በእውቀት ታግዘን ስንሰራው ውጤታማ ለመሆን ያስችለናል ይላል። ግብርና ሲባል በተለምዶ እንትን ሳይሆን ከእውቀት ባዶ የሆነ ዝም ብሎ የምንተክለው ነገር ምናምን ሳይሆን እውቀት ያለበት የተለያዩ ነገሮችን ማግኘት የምንችልበት ለብዙ እነዚያው የምናያቸው እጽዋቶች ጀስት ለእንትን ብቻ አይደለም እንደ ሻይ ብቻ ምናምን እንጠቀማቸው ሳይሆን ለኮስሞቲክስ ፕሮዳክት ሊሆኑ ይችላሉ። ሜዲሲናል አሴ ሜዲሲን ኤሴንሻል ወይላቸው ኤክስትራክት ሆነው እንደ ግብአት ሊሆኑ ይችላሉ። ለተለያዩ ፕሮዳክቶች መጠቀም ስለሚችሉ እነዚህ በትንሽ ቮሊዩም ላይ ከተመላሪ መሰራት የሚችሉ ነገሮች ናቸው። ስለዚህ እንደ ቢዝነስ መጀመሪያ ከመነሻው ጀምሮ ፕላን ወጥቶ ግቡን ያን እንዲመታ ማድረግ ይቻላል። ስለዚህ በፕላን በታቀደ በእውቀት ሲሆን ውጤታማ መሆን ይቻላል ብዬ አስባለሁ። ሌላው የስራ አጋሩ የሆነው ኢንጂነር ዮሐንስ ብዙዝጊ በዚህ ሰዓት ወደ ተፈጥሮ መመለስ ወሳኝ ጉዳይ ነው ሲል ይናገራል። ሰው ሰራሽ ነገር ጉዳት አለው። ምንም ያህል ጥቅም ቢኖረው ራሱ ይዞት የሚመጣው ጉዳት አለ። በሚሰጠው ልክ የሚወስደው ነገር አለ እና ይሄኛው ግን ተፈጥሯዊ ነው። ማለት ተፈጥሯዊ ነገር ደግሞ ሁሌም ተፈጥሮ ምንም አይነት ጉዳት የሚያመጣው ነገር ስለሌለ በተፈጥሮ የተገኘ ነገር መጠቀም ለሕክምናም ይሁን እንደገና ለሌላ ምርትም ይሁን በጣም ተፈጥሮን የመሰለ ነገር የለም። ለመድኃኒት የሚውሉ እጽዋቶችን ከማብዛት ጀምሮ የተለያዩ ችግኞችን፣ የጓሮ አትክልቶችን በመትከል ውጤቶችን እያስመዘገቡ የሚገኙት እነዚህ ወጣቶች ታዲያ በቀጣይ እዚህ ላይ ትኩረት አድርጎ መስራት፣ ጤናን ጠብቆ የሀገርንም ሆነ የራስን ኢኮኖሚ በማሳደግ ረገድ ዘርፉ ከፍተኛ ሚና አለው ይላሉ። እነዚህ ባይኔቸር የተፈጥሮ አይደሉ? የተፈጥሮ ስለሆኑ ይህን ያህል ጉዳት የላቸውም። ስለዚህ እኛም አሁን በሮ መልክ በሻይ መልክ እንዲወስዳቸው የምናደርጋቸው ዛትማች ጉዳት ስለሌላቸው ነው። ስለዚህ ባለሙያዎችም ተነቃቅተው ተያይዘው እነሱን ኮሌክት አድርገው በሆነ ሴንተር ላይ በከተማውም ይሁን በገጠርም ይሁን አዌርነስ ክሬት እየተደረገ በየጓሮ እያደረገ ራሱን ቢያክምና ራሱን በዛ ነገር ቢለማመድ አንደኛ ከኢኮኖሚ አንጻር ፎሬን ከረንሲ ለመንግስት የሚቀንስለት አልኩ ሰው ሁሉ ራሱን ማከም የሚችል ከሆነ አንደኛ ፎሬን ካረንሲ ለድራግ የሚያወጣውን ፎሬን ካረንሲ ይቀንስለታል። ሰውየው ሄልዚ ከሆነ ጤናማ ሆኖ መስራት ይችላል። እንደ ህንድ፣ እንደ ቻይና ራሳቸውን በራሳቸው በህዝባቸውና በቦታቸው ተጠቅመው ነው ወደ ውጤት የደረሱትና እኛም ይሄ ባለን ቦታ ባለን አቅም እውቀታችንን ተፈጥሯችንን ቦታችን በመጠቀም ከውጭ የሚመጡ ነገሮችን በመተው ከዚሁ በመጠቀም ከሀገር ውስጥ ራሳችን ሀገራችን መጥቀም እንችላለን ይላሉ። ወጣቶቹ በከተማ ግብርና ውጤታማ መሆን እንደሚቻል ማሳያ ሆነዋል ያሉት የነፋስ ስልክ ላፍቶ ክፍለ ከተማ አርሶ አደርና ከተማ ግብርና ጽህፈት ቤት ኃላፊ አቶ ዘውዱ አሰፋ በተፈጥሮ የሚገኙ እጽዋቶችን በመጠቀም ምርትና ምርታማነትን ከማሳደግ ባለፈ ሀገሪቱ በከፍተኛ ወጪ የምታስገባውን የመድኃኒት ወጪንም ለመቀነስ አይነተኛ ሚና አለው ብለዋል። ሀገራችን ኢትዮጵያ በተፈጥሮ ሀብቷም በማዕድኗም የታደለች ነች። ይህንን መጠቀምና ወደ ምርትና ምርታማነት መንቀየር ከሆነ አገራችን ኢትዮጵያ ከውጭ የምታመጣውን በተለይ ጥሬ እቃዎች እንደ መድኃኒት አይነት ጉዳዮች እንደ ፕሮሰስ የተደረጉ የቅባት ውጤቶችንም እዚሁ ማምረት እንደሚቻል እዚህ ላይ ማየት ይቻላል ማለት ነው። በበጀት አመቱ 6 ወራት ብቻ በክፍለ ከተማው በእንስሳትና እጽዋት ግብርና ከ11,000 በላይ የህብረተሰብ ክፍሎችን ተጠቃሚ ማድረግ መቻሉንም አቶ ዘውዱ ገልጸዋል። በእንስሳት ምርትና በእጽዋት ላይ በሁለቱም ዘርፎች በዚህ ባሳለፍነው በጀት አመት 11,904 የሚሆኑ የከተማ ነዋሪዎች በዚህ በከተማ ግብርና ተጠቃሚ እንዲሆኑ ለማድረግ ተችሏል ማለት ነው። በንፋስ ስልክ ላፍቶ ክፍለ ከተማ ከ13,000 በላይ በከተማ ግብርና የተሰማሩ የህብረተሰብ ክፍሎች ይገኛሉ።